ባላለሁ የመጣሁት ከሻወር ቤት ነው እና በጣም እንትን ነበረኝ ተሰቃይቼ ነበር የመጣሁት ሚያዛ ላይ መጣውና አላቅም ይሄን ቦታ በርግጥ መጣውት ዝም ብዬ መጥቼ እዚ ሰፈር ላይ ሲጮው ሰማውት በቃ እንትን የማይክሮፎን ድምጽ ሰማውና ደረገበውት እዚ ቤት ገብቼ ሲወጣ በጌታ አልነበርሽም ስመጪ አይደለም እኔ ኦርቶዶክስ ነኝ ከዛ መጣውና ገባ ዝም ብዬ ነው በቃ ይሁን አፍዞኛል ሁሉ የመናየን ሰውነቴ ሁሉ ምንም አይደለም ዝም ብዬ ገብቼ ሲወጣ እዚ ጋር እስራኤል ነብዩ እስራኤል እዚች ጋር መጣና ምን አጥተሽ ነበር የመጣሽው አለኝ አይ ስራ አጥቼ ነው ስራ አጥቼ ግራ ገብቶኝ ነው እና የሶስት ልጆች እናት ነኝና የሚያስተዳድሮ ነገር የለኝም ስለው ካሁን ሳጀምራሽ ስራ ታገኛለሽ ብሎኝ እጄ ላይ ቅባት አረገኝና ሄድኩት ወደ ቤቴ ወደ ቤቴ እጄ ወነተም ለከ ይሁድ መጥቼ እጄ ሰኞ ምርጥ ቦታ ደረሰልኝ እዛው መዘጋጃ ላይ ነ ይሄንን ቦታ ውሰጂ ስሪበት ለልጆችሽ ማሳደጋ ይሆናል ብሎኝ ሰጡኝ ለእግዚአብሔር ሃሌሉያ ማን ነው ደስ ያለው ለጌታ ክብር ሚያም ኦማቹ እስቲ ጌታን በልልታ በጨምጨባ ክብር እስቲ ጌታዬ ከመራባባ ጠናተ ዛሬ ግራይ ከባ አረካያለው የማንነቴ አንተን ሳመልክ ሞላ ጉልበቴ ይወራ የጌታዬ ሰራ ይወራ ያባቴ ሰራ ይወራ የጌታዬ ሰራ የወራ ያባቴ እግዚአብሔር ኢየሱስ ጌታ ክብር ሰታችሁ ቁጭ በሉ እስቲ ኢየሱስ ጌታ ነው መቼ ነው እዚህ ቦታ የገባችሁ ቀን ታስተውሻለሽ 20 ቀን አሁን ከዛ በኋላ ጌታን ተቀበልሽ ተቀበልኩ ተቀበልሽ አረ ጌታን በልልታ በጭብጨባ አመስግኑላት እስቲ ኢየሱስ ጌታ ነው አጠገብ ያለውን ገፋርግና እግዚአብሔር በለው አንዳንዱን በለው ታስረው ያሉትን በለው እየዘመሩ ያስፈታቸዋል በለው አንዳንዱን በለው ተኝተው ያለ ይፈታቸዋል በለው ኢየሱስ ጌታ ነው እቺ ሴት ድንገት ነው የገባችው የማይክሮፎን ድምጽ ሰማው ነው ያለችው ማንንም ነው ያላላትም ለካ እግዚአብሔር ስራ ሊሰራ ወደዋል አጠገብ ያለውን ገፋርግና እንዴትምና ነገር ተቀይሮ ተሄዳለ በለው ዛሬ በለው ከችግር ጋር ከሐዘን ጋር አትወጣም በለው አሁን የሥራ በር ተከፍቶልሻል ተከፍቶልኛል እንደ ልቤ እየሰራው ነው ጌታ ይመስገን ለልጆቼ ግማሽ እንጀራ ያጣሁት አሁን ሙሉ እንጀራ ያበላቸው ነው ከዛም በኋላ አሁን ደሞ ናሲ ሃምሊ 3 ላይ አሞኝ ተኝቼ ነበር እና እረያየሁት ቀስ እያለ መጣ ወደ ቤቴ እኔ ያለሁበት ማለት ነብይ ራሱ ያችን ማረባን ይዞ በሩን ቀስ አድርጎ በሁለት እጁ እንደዚህ አረጋውና ከፈተና ገብቶ ሚሚ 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 ለኛል እንዴ ምንድነው ይሄ የሚጮህ ማን ነው የሚጠራኛልኩና አይኔ ግን ይተከፍቷል እኔ ግን ታሚሜ ነው ያለሁት ከዛ እንዴ ማን ነው የሚገባው ስለ ዙሪያውን ገባና እየዞራ ቤቴን ዙሪያን እየዞራ ገባና ማረቡን ለክ በሬ ላመጣና እንደዚህ አረ ከዛ ባለቤቴን ይዞ አንተ ላይና ልጆች ላይ ቤት ላይ ያለ መተተናው ተንኮል ይሄው ገደልኩት አሁን አለኝ ኢየሱስ ጌታ ነው ሃሌሉያ አረ ሃሌሉያ ዛሬ ግን አላስል ብለኝ እንደ እብድ ወጥቼ ልጅን ይጀመጥቻለሁ ሃሌሉያ ደስ ያለው ጌታን በልልታ ወጭብጨባ ያከብራ ኢየሱስ ጌታ ነው እስቲ ጃችሁን ከፍ አድርጉና ይችላል በሉ እስቲ ይችላል ትገሙና ይችላል በሉ እስቲ ይችላል ለሰው የማይቻለ እግዚአብሔር ይችላል አንዲት አሕዛብ ሴት ጌታን የማታውቅ ሴት በድንገት ገብታ እግዚአብሔር ታሪኳን ቀይሮ ከተናገረችው አማርኛ አንድ ነገር ልቤን ነካው እንደዚህ አለች ለልጆቼ ግማሽ እንጀራ ያቃተኝ አሁን ሙሉ እንጀራ ይበላለሁ አለች ምናልባት ስሞኝ ችግርን ማጣትን መቸገርን የሚያቅሰው በዛ ህይወት ውስጥ ያለፈ ሰው ነው
ለሞላለ ሰው አንድ እንጀራ ግማሽ እንጀራ ጉዳይ አይገባው። አጠገብ ያለውን ገፋ አድርግና ያንተ አምላክ ታሪክ ይቀይራል በለው በለው ያንተ አምላክ ታሪክ ይቀይራል በለው። አሁን እንደዚህ አለች፣ የሥራ በር ተከፍቶልኛል፣ እንደፈለኩኝ ወጥቼ ገብቼ እሰራለሁ። ቤቴ ላይ የገባ በሽታ ተሰብሯል። እግዚአብሔር ሰው በራይ መጥቶ ለባለቤቴ ጸለየ፣ አሁን ነፃ ወጥተናል ይያሉ ነው። ጌታን በልልታ በጭብጨባ አክብሩላቸው እስቲ። ዘርጉጆቻችሁ እንደዚህ ዘርጉጆቻችሁ፣ ዛሬ ቃል ማወጅ ፈልጋለሁ። ዛሬ የብዙ ሰዎች ምስክርነት እዚህ ጋር ሰምታችኋል። ቀጣይ ሳምንት እግዚአብሔር አምላክ ከተማ ላይ ያለን ሰው መነጋገሪያ የሚያደርግ ነገር በእናንተ ይሰራ። አሜን። እስቲ ጅን ከፋር ግና ከዛሬ በኋላ በልስቲ ከዛሬ በኋላ ኪሳራ ኪሳራ ሐዘን ሐዘን ጨለማ ጨለማ በሽታ በሽታ በኔ ህይወት በኔ ህይወት አይሆንም በሉ። አይሆንም። ትገሙ አይሆንም በሉ። አይሆንም። ይሄ ወንድሜ እንደዚህ ያለኝ ነው። ወደ ገሳውስ በመጣውበት ሰዓት የመጣውት ከገፈርሳ ከሚባል አካባቢ ነው የመጣውት። እግዚአብሔር አምላክ በጤናዬ ላይ የታወጀን አዋጅ ገልብጧል ይላል። ከገዛ ከራሱ አንደበቱን ሰማለን። ስምህን ከየት መጣህ? እግዚአብሔር ምን አደረገልህ? እግዚአብሔር ያደረገልኝ ነገር እኔ የመጣውት ከገፈርሳ ነው። ገስታውስ የገባውት ወላይታ ነው የገባውት። በጣም ህመም እዚህ ጋር ይሄ ፈርት አይሰራም። ተስፋ ቆርጫለሁ። ምሞት ይሻለኛል ብዬ ተስፋ ከቆረጥኩም በኋላ አንድ ሴት መታጠለለች። ወደ ነቢዮች ጋር ሄድ። ይሄ ነገር በጣም ከባድ ነው። አንዱ ፓራላይዝ ሆኗል። አንተ ይሄ ትከሻና ጭንቅላት አይሰራም። እንዲያበድ ነው የተሰራ የሰይጣን ስራ ነው። ስለዚህ ወደ ነቢዮች ጋር ሄድ ስል በሚዳ አይቼ ወደ ነቢዩ ጋር መጣሁ። በመጣሁ ጠለልኝ። አሁን ሁሉን ነገር ደህና ሆኖልኛል። ጌታን አመስግኑለት። ቆይ እሺ፣ ደግማችሁ ጌታን በልልታ በጭብጨባ አመስግኑለት። ኢየሱስ ጌታ ነው። መቼ ነበር ወደዚህ ቦታ የመጣው? እኔ ስም ወላይታ የርኩት መጋቢት መጋቢት ላይ ወደ ወላይታ ሶዶ ገሳው ስትገባ ግማሽ ፓርታ አይሰራም ነበር። ማው ቁጭ ባልኩበት ስነሳ ይደነዘዛል እግሩ፣ እጄም አይንቀሳቀስም። እግዚአብሔር ሰው ከጸለየል በኋላ በሰውነት ላይ ያየው የጤና ለውጥ ምን ነበር? እዛ እንኳን እዛ ነው ሰውነቴ ሁሉ ነገር እሱ ከጸለየ በኋላ ነው። ገስታውስ ላይ ከጸለየ በኋላ ሁሉ ሰውነቴ መንቀሳቀስ ጀመረኝ። አዋጅ የሞት አዋጅ ተሽሯል፣ ምርኮ ተመልሷል ስል ሁሉ ነገር ያኔ ነው። እኔ ጤናዬን እንኳን እዛ ነው አመስግኜ የወጣሁት። ጌታን አመስግኑለት። እሺ፣ ጌታን አመስግኑለት። እሺ፣ አንዳንድ ጊዜ በብዙ አይነት ችግር ከተለያየ ቦታ ወደ ሌላ ቦታ ወደማይገባቸው ቦታ ወይም ደግሞ ፈውስን ለውጥን ወደማይገኝበት ቦታ የሚሄዱ በርካታ ሰዎች አሉ። የመጀመሪያ አንተ የችግር ባንተ ላይ በመጣ ጊዜ የመጀመሪያ አማራጭ እግዚአብሔርን ያደረከው። በዚህ ችግር በቤታቸው ሆነው ለሚሰቃዩ ሰዎች ምን ማለት ትፈልጋለህ? ፈውስስ የት ነው ያለው? ፈውስ ወደ እግዚአብሔር ጋር ነው ያለው። ተስፋ ለማ ያለው ወደ እግዚአብሔር ጋር። እንዲኔ የተቸገሩት ቤት ቁጭ ያሉትን ወደ እግዚአብሔር ሰው ጋር መጣችሁ ይሄን ፈውስን ተካፈሉ ላለው ጌታን አመስግኑለት።